መጽሐፍትን በድምጽ ኢዮብ ዮናስ የፍቅር ዛር ደራሲ ሲሳይ ንጉሱ ተራኪ ኢዮብ በድምጽ የሚያጅብላችሁ ቢኒ ህይወት እንደተባለችው ለመሆን ሞከረች። ወይዘሮ ስራሽ ከነገረቻት ነገሮች ውስጥ ፈት የሚለው ቃል አእምሯን ከንክኗታል። ከሰማይነት ጋር ተጣልታ ብትወጣም በእርግጥ ፈት መባሏንና ምርጫዋን ወይም ተፈላጊነቷን ማጥበቡን ስታስብ እዚሁ ከሱ ጋር እንደ ጸባዩ ተቻችሎ የመኖር ፍላጎት ስሜቷን ይጎትተዋል። የመጀመሪያ እድልሽን ያበላሸውን ይህን ሰው በዋዛ ፍዛዛ እንዳትለኪው። ልጅነት አጥቅቶሽ ይህን ሁሉ አዱኛ ጥለሽ እንዳትሄጂ። እሱ እድልሽን አበላሽቷልና አንቺም የንብረቱ ተካፋይ በመሆን መጠቀም አለብሽ የሚል ስሜት በአንድ በኩል ሲታገላት፣ በሌላ በኩል ደግሞ ፍቅር ከሌለ ለሀብት ብቻ ተሳስሮ ተቻችሎ መኖር ምን ዋጋ አለው? እድልሽ በፈትነት የሚጠብበት ምንም ምክንያት የለም። በስራሽ ተማምነሽ በውበትሽ እስከተመካሽ ድረስ ምንጊዜም ፈላጊሽ ብዙ ነው የሚል ስሜት ይፈታተናት ነበር። በአንድ እሷነቷ ውስጥ ሁለት ስሜቶች እየታገሏት ቀስ ብላ ወደ መስታወቱ ቀረበች። የባሏን ፍቃድ ለመፈጸም ሁልጊዜም ጥርሷን ከድና ፈገግታዋን ደብቃ ኮስታራ ሆና ለመኖር ብትሞክር ትችል ይሆን? ሞከረች። ግንባሯን ከስሳ በመስታወት ውስጥ መልኳን ስታየው ለራሷ አስጠላት። ትላልቅ አይኖቿን፣ ረጅም አፍንጫዋ፣ እንዲሁ ጸይም ፊቷ ላይ የተቀመጡ ቅርጾች መሰሉት። የራሷን ሳይሆን የሌላ ኮስታራ ሰው ምስል በመስታወት ውስጥ የምትመለከት መሰላት። ዋናው የውበቷ ማድመቂያ ፈገግታዋ መሆኑ ተረድታለች። የሰው መልኩ ውጫዊ ቅርጹ ሳይሆን ውስጣዊ ስሜቱ መሆኑን ለማመዛዘን ቻለች። ታዲያ ሰማይነህ የሚያምረውን መልኬን ትቶ አስጠሊታውን መልኬን የሚፈልገው ለምንድን ነው? ይሄ የበሽታ መሆን አለበት፣ ቅናት የሚሉት ነገር ራሱ በሽታ መሆን አለበት ብላ ሰማይነህ ቅናት እንዴት እንደሚያደርገው ስታስብ ሳቋ መጣባት። ጥርሶቿን ገለጥ ብለው ፈገግታዋን በመስታወት ውስጥ አሳዩዋት። አዎ የእኔ ትክክለኛ መልኬ ይሄ ነው አለች በልቧ። ይህ ሁሉ የምታስበው መታጠቢያ ቤት ውስጥ ሆና ነበር። ሰማይነህ በጠዋት ተነስቶ ሲሙን ተለጫጭቶና ልብሱን ለባብሶ ወደ ሥራ ለመሄድ ተዘጋጅቷል። እንደ ልማድ ሆኖ አየሩ ሞቅ እስኪልላቸው ድረስ ሁለቱም ቁርስ አይበሉ። ዛሬ ልብስ ሰፊ ቤት መሄድ እፈልጋለሁ አለችው። ህይወት ከመታጠቢያ ቤት እንደወጣች ለምን አለ ሰማይነህ እንደተቆሳቀረ። ያንን ለጥሎሽ የላክልኝን የቀሚስ ጨርቅ ለማሰፋት አስቤያለሁ። ምን አይነት ቀሚስ ነው የምታስብ? የጊዜውን ፋሽን ነዋ። ለአንተ ብነግረህ አታውቀውም። አጭር ነው ወይስ ረዥም? በጣም ረጅም ቀሚስ ነው፣ ቁርጭምጭሚቴ ድረስ የሚደርስ እሱ ነው አዲሱ ፋሽን። ሰማይነህ ደስ አለ። አጭር ቀሚስ አሰፋለሁ ብትለው ኖሮ ቤታቸው ውስጥ በጠዋት ጦርነት ሊነሳ ነበር። እንኳን የራሱ ሚስት ሌሎች ሴቶች አጭር ቀሚስ ሲለብሱ አይወድም። በተለይ ከጉልበታቸው በላይ አጣብቂኝ ጉርድ የሚለብሱ ሴቶች ሲመለከት ደሙ ይፈላል። ከህይወት ጋር የተገናኘበት ወቅት የረዥም ቀሚስ ፋሽን የሰፈነበት በመሆኑ ፈጣሪውን አመሰገነ። በአጭር ቀሚስ ተጣብቃ ጭንዋንና ባቷን ለአደባባይ አጋልጣ ወጣት አዛውንቱ አይኑን ተክሎባት ቢመለከት ምን ይውጠው ነበር? ወንዶቹ አይናቸውን እንዲነቅሉ በየደረሰበት ጦርነት ከሚገጥም ይልቅ ቀድሞውንም ህይወት አጭሩን እንዳትለብስ ማገዱን ይመርጥ ነበር። ይህንን ፋሽን ባለመከተሏ ሚስት ኋላ ቀረነች የሚለው ቢኖር ገደል ሊገባ ይችላል። እስካሁንም የህይወትን የልብስ ሳጥን ስላልፈተሸ ነው እንጂ አጠገቡዋ
እሳት አንድዶ የሚያቃጥላቸው በርካታ ውርድ ቀሚሶች ሊኖሩ ይችላል። የት ነው ቀሚሱን የምታሰፊው? መርካቶ የቀድሞ ደንበኛ ያለ። በጣም ጥሩ፣ አብረን እንሄዳለን። ሱቄን ስለምከፍት ለእኔም መንገዴ ነው። አሁን ቶሎ ቶሎ ልበሽ እና ተነሽ። ህይወት ሰውነቷን እየቀፈፈው ልብሷን ለባብሳ የሚሰፋውን ጨርቅ ይዛ ተነሳች። እንደተለመደው ከወንድምየው ጋር የሚልካት መስሏት ነበር እንጂ ሰማይነህ ራሱ አብሮኝ ይሄዳል የሚል ግምት አልነበራት። ነፃነት ስለማይሰጣትና ሁለመናዋን ስለሚከታተለው ከሰማይነህ ጋር መሄድ አትወድም። ከሱ ተለይታ የምትሰራው ነገር ባይኖርም የሚያስቀይመውን ነገር ስለምታውቀው አብራው ስትሄድ ሁሌም እንደተሸማቀቀች ነው። የሰማይነህ ወርቅ ቤት በዝና ሲወራ ለት ካልሆነ በስተቀር ሄዳበት አታውቅም ነበር። ዛሬ በአጋጣሚው ቦታውን ለማየት በቃች። እዚያው መርካቶ ውስጥ ጨረታ የሚካሄድባቸውን ሌሎች የንግድ እንቅስቃሴዎች የሚከታተልባቸው ሌላ ቢሮ እንዳለውም ሰምታለች። ወርቅ ቤቱ ስለ ሰማይነህ ሀብት የሚነገረው ውን ያህል ግዙፍ አይደለም። ከአራት ያልበለጡ ሰራተኞች የያዘ መጠነኛ ንግድ ቤት ነው። በተለያዩ ቅርጽና አይነት የተሰሩ የወርቅ ጌጦች በመልክ በመልካቸው ተደርድረው ስትመለከት ህይወት ልቧ ተነካ። ብዛታቸውና ብርቅርቅነታቸው ተደምሮ አንዳች ድንገተኛ መስህብ ፈጠሩባት። መኖሪያ ቤቷ ሆና በሐሳቧ የናቀችውን የወርቅና ሀብት አሁን ልትንቀው አልቻለችም። ለሀብት የሚያጓጓ ብልጭልጭ ስሜት ተፈታተናት። ወዲያውኑ አክስቷን አስታወሰች። ምክሯን፣ ለሀብት ያላት ከፍተኛ ግምት ትዝ አላት። እውነቷን ይሆን እንዴ ስትል አሰበች። አይኗን የሳባት በልብ ቅርጽ የተሰራ የአንገት ሀብል ሳታስበው አንስታ በአድናቆት ተመለከተችው። ሰማይነህ ሁኔታዋን በጥሞና እየተከታተለ ነበር። በወርቅ ጌጣጌጦች ስሜቷ መመሰጡን ሲመለከት ደስ አለ። ባላሰበችው መንገድ ወጥመድ ውስጥ የገባችለት መስሎታል። በሀብቱ ሁሉን ነገር ማድረግና ማስደረግ የሚችል ሆኖ ስለሚሰማው እጅግ በጣም ይመካል። የህይወት ኩራትና ለሀብት ያለ መጓጓት አስደንግጦት በሀብት መመካቱ እየኮሰሰበት መጥቶ ነበር። ዛሬ ወርቅ ፊት ቆማ ልቧ ሲሰለብ በማየቱ ያ ስሜት እንደገና ከውስጡ አንሰራራ። የወርቅ ማብለጭለጭ አይኑን የማያውረው ሰው የለም፣ እንኳን አንቺንም ለዚህ አደረሰሽ አለ በልቡ። ጌጣጌጦቹ ደስ ያሉሽ ትመስያለሽ አላት ወደ አጠገቧ ቀርቦ። አዎ ቆንጆች ናቸው። በጣም ደስ ያለሽ የትኛው አይነት ነው? ይሄኛው ብላ በእጇ የነበረውን ባለ ልብ ቅርጽ አሳየችው። የበለጠ እንዲያምር ተደርጎ ከአራቱ ተጨምሮ ይሰራልሻል። አሁን ወደ ጉዳያችን እንሂድ ብሏት ወጡ። ባህሩ ጺሞ ስለ ሴቶች ከነገረው ጥቅሶች ውስጥ አንዱ ትዝ አለ። ወርቅ አልፈልግም ያለች አንድ ሴት ብቻ አጋጥማኛለች፣ እሷም አልማዙን ወሰደች። የጥቅሱ ባለቤት ስም ፎሬስ ዋልፖል መሆኑን ሰማይነህ ሊያስታውስ አይችልም። አባባሏ ብቻ ልቡን ስለነካችው አእምሮ ውስጥ ተቀምጣለች። የሚሄዱበትን የልብስ ሰፊ ቤት ከወርቅ ቤቱ ብዙም እንደማይርቅ ህይወት ብትነግረውም ሰማይነህ ቆንጆ ሚስቱን ይዞ ከተራ ሰው ጋር እየተጋፋ ማለፉ ስላስጠላው በመኪናቸው ሄደው ልብስ ሰፊው አካባቢ ቆሙ። ጋሼ መኪናው ልጠብቅ አለው አንዱ በረንዳ ዳር ወጣት ቦትቶውን እየጎተተ። ጠብቅሽ እቴ ራበኝ አለ ሌላኛው ተመሳሳይ ወጣት ወደ ህይወት ተጠግቶ። ዞራትልም እንዴ አንተ አለው ሰማይነህ ተቆጥቶ። ምነው ፋዘር እኔ የለመንኩት እሷን ነው እያለ ወጣቱ ወደ ኋላው አፈገፈገ። ምሬ ጠየቃል በማለት ሌላ ሶስተኛው
እጣት ለከፉ ወጣት ለከፋ ጀመረ እንዴት ሰጠኝ ነው አለውና ተሳሳው ሰማይነ በድን በንዴት የደም ስሮቹ ተገታትረው ልጆቹን ለመቆጣት ቢሞክርም የሚበገሩ አይነት አልሆኑለት ለዱላም ወደኋላ የማይሉ አይን አውጣዎች ሆነው ድርቅ አሉበት መናደዱን ሲመለከት ኋላ ኋላ እየተከተሉ አበሸቁት ሚስቱ ነች ወይስ ልጁ አለ አንደኛው ድምፁ እንዲሰማ ሆኖ ልጁ ትሆናለች እንጂ ሰውየው የጨረሰ ሽማግሌ አይደል እንዴ አለ ሌላኛው በፌስ ቅላት ብር ይኖረው ይሆናላ ካሹ ነው የሚሰራው ፋዘሯ ቢሆን ኖሮ አይናደድም ነበር አጽዋዷ ነው ባት ቆጅዬ ልጅ ናት እኔ ብታገባ ነበር የሚሻላት ምን ታደርግላታለ በረንዳ ልታሳድራት ነው የለ አይሮፕላን ልገዛላት ሰማይነን እንዴቱን መቆጣጠር አልቻለም ሽጉጡን መኪና ውስጥ ረስቶ መውረዱ ይበልጥ አናደደው ለአንድ አፍታ ቆሞ ወጣቶቹ ላይ ሲያፈጥባቸውና ጥርሶቹን እያንቀጫቀጨ ራሱን ሲነቀነቅ ጸብ እንዳይነሳ ፈራ ሕይወት ክንዱን ያዘችው ተዋቸው እባክህ ሰማይነ ከእነዚህ የሚዳሩዎች ጋር ልትደባደብ ነው እንዴ እነሱ እኮ ስዳደጎች ናቸው ቆይ ግድ የለም ዛሬውኑ ፖሊስ አምጥቼ ከዚህ አካባቢ ባላስለቅማችሁ እኔ ሰማይነ አይደለሁ ልብስ ሰፊው ቤት ገብተው ሲቀመጡ ንዴቱ አለቀቀው የህይወት ልብስ ሰፊ ደንበኛ ወንድ መሆኑን ሲመለከት ደግሞ ይብስ ሌላ ንዴት ጫረበት ሴት ልብስ ሰፊ አጣ ነው ወንድ ደንበኛ ያዘችው እያለ ቅናቱ ከውስጥ ብቅ ማለት ጀመር ሜትሩን ትከሻው ላይ ያንጠለጠለው ልብስ ሰፊ ህይወትን በሞቀ ፈገግታ ተቀብሏት ሰላምታ ከተለዋወጡ በኋላ ማግባትሽን ሰማው ሰርግ ሳትጠሪኝ በመቅረትሽ ተቀይሜሻል እያለ ቀላለደ እርምን አውጣ አለው ሰማይነ በልቡ ስለ ረሳሁ ይቅርታ ባለቤቴ እሱ ነው አለች ህይወት ፈጥና ወደ ሰማይነ እያመለከተች እሺ ብሎ ልብስ ሰፊው ፈገግታውን ሳይቀንስ አይኖቹን እያብለጨለጨ ለሰማይነ ሰላምታ ሰጠ ሰማይነ ግንባሩን እንዳኮሳተረ አንገቱን ሰበር አድርጎ ለሰላምታ ምላሽ ሰጠ እንዴት ነበር ሰርጋችሁ በጣም ጥሩ ሁኔታ አልነበር ምናባክ አገባ አለው ሰማይነ በልቦ አዎ ጥሩ ነበር ስትል መለሰች ይወት የሚዜዎቻችሁንና የመልስ ልብሶቻችሁ ልብሶችሽን እኔ ጋር ማሰፋት ነበረብሽ ወይ ሁሉም የመጣልኝ ከውጭ አገር በትእዛዝ ስለሆነ ነው ነገሪው እሱ የሰፋውን አቡጀዴ የማለብስሽ ድሃ ያለመሆን ይልቅ የእሱን ቡትቶ ወደፊትም ለድልሽ አታሳዩ አለም ሰማይነ በልቦ በዚህ አይነት ሚዜዎቹ ታድለዋላ አትጠራጠር አንተንም ያን ሰሞን ባገኘ ድንኳን ጠባቂ ዘበኛ አድርጌ አለብስ ነበር አለ አሁንም ሰማይነ በልቡ እሺ አሁን ምን ልርዳሽ ልብስ ሰፊው ፈገግታውን ሳይቀንስ በፍጥነት ወደ ስራው ተሸጋገረ ቀሚስ እንድትሰፋልኝ ነው ጨርቁን ይዤ መጥቻለሁ ብላው ጨርቁን ካወጣች በኋላ ይኸውልህ ለጥሎሽ የመጣልኝ ጨርቅ ነው አለችው በጣም ኳሊቲ ጨርቅ ነው በማለት አድናቆቱን ገለጸላት ሰውየው እኮ እኔ ሰማይነ ነኝ ለሙሽራዬ ተራ ጨርቅ የምልክላት ተራ ሰው አይደለም አሁንም ሰማይነ በልቡ አጉረመረ የስፌቱን አይነት ከጠየቃት በኋላ ልብስ ሰፊው ልኳን ለመመዝገብ ሜትሩን ይዞ ሲቀርባት የሰማይነ የቅናት ስሜት አብሮ ተነሳሳ በሜትሩ በእጁ የትኞቹን የሰውነቷን ክፍሎች መነካካት እንደፈለገ አይኖቹን አፍጥጦ በጉጉት ይጠባበቅ ጀመር። ፈገግታ ለልብስ ሰፊው የገበያ ምልክቱ ይመስላል። አልፎ አልፎ እንደመቆመቅም አንዳንድ ቃሎች ወርወር ያደርግ። ሰማይነህ ግን በጠቅላላ ሁኔታውን አልወደድ። ሸርሙጣ ይመስል ምን ያቅለሰልሰዋል ግልፍጥ እያለ ነበር በልቡ። ልብስ ሰፊው ጎንበስ ብሎ የህይወትን ቁመት በሜትሩ ሲለካ ሰማይነህ ምንም አላለም። የወገቧንና የደረቷን ስፋት ሲለካ
በእጁ ሲዳብሳት ግን ሰማይነ ስሜቱን መቆጣጠር ስላቃተው ከተቀመጠበት ብድግ አለ። ልብስ ሰፊው ስራው ላይ ስላተኮረ የሰማይነ ሁኔታ አላቂ ነው። አጠገቡ ያሉት ሌሎች ልብስ ሰፊ ሰዎች ግን ሁኔታውን ተመልክተው ችግር እንዳይፈጠር እየሰጉ ነበር። ጓደኛቸውን በአይን ጥቅሻ ለማስጠንቀቅ ቢሞክሩ እሱ ቀና ብሎ አላያቸው። እጅ ቢያርፍ ይሻላል አንተ ወራዳ ልክስክስ። ሰማይነ አጎን አንበሳ መስሎ ቆሞ በሆዱ ቢያቁተመትምም ስላልሆነለት አይኖቹን አጉረጥርጦ እየተንጎራደደ የውሸት ሳል ሳለ እንደገና አንገቱን ወደ በሩ ወጣ አድርጎ አክታውን በረጅሙ ተውጣ። ሕይወት ቀና ብላ ስትመለከተው የፊቱን መለዋወጥ ስላጤነች ልቧ በድንጋጤ መዝለል ጀመረ። ጸብ እንዳይፈጠር ፈርታ በልቧ ጸለየች። ወይ አምላኬ ደግሞ ምን ይሆን ያስቀናው? አመለካከቱ የጤና አይመስልም። ወንድም ጤና የለም እንዴ? በማለት ትዕግስቱ አልቆ ልብስ ሰፊው ላይ አንዴ ጮኸበት። አቤት ምን አጠፋው ጌታዬ? አለ ልብስ ሰፊው ደንግጦና ሁኔታው ግር ብሎት። እጅህን ከሰውነቷ ላይ ብታነሳ ይሻላል ውርደት እንዳይከተል። እንደታዘዘው አድርጎ ሜትሩን ሰበሰበ። ከብብቷና ከጡቷ ምን ጉዳይ አለ? የምትሰፋላት ቀሚስ እንጂ ካፖርት አይደለም። ሙሉ ቀሚስ እንድሰፋላት ስላዘዘችኝ እኮ ነው። እንዲያም ቢሆን መለኪያው ሜትር ነው እንጂ እጅ አይደለም። ሜትሩን በእጅ ካልያዝኩት እንዴት መለካት ይቻላል ጌታዬ? ስራ አንተ አይኖችህ በዛው ጡቶቿን ስትመለከት ያላየው መሰለ አይቻል። ተሳስተዋል ጌታዬ፣ መቼም አይኖቼን ጨፍኜ ልለካት አልችልም አለና ሁኔታው አስገርሞ ሳቁ አመለጠው። ጥርስ ይርገም ሰው እንጂ አይሳደው ትልቅ ሰው አይደሉ እንዴ? ህይወት በመሃል ቤት ተጨንቃ ሞተች። አስፈላጊ ያልሆነ ግጭት በመፈጠሩ እያዘነች ተረበና ተፈታከሱ ምን አይነት የተረገመ ቀን ነው ዛሬ፣ እባካችሁ ተዉ ትላለች በደፈናው። እንዴ አንቺ ነሽ ያዋረድሽ ብሎ ሰማይነ እሷው ላይ አፈጠጠባት። ህይወት ጨርቋን ሰብስባ ለመሄድ ሲነሱ ልብስ ሰፊው ገበያው በመበላሸቱ ቅር ብሎት ሊያባብላቸው ፈለገ። በህይወት ዙሪያ እየተከረከረ ደጋግሞ የለካትና ሆን ብሎ ስራ ያበዛው ሞቅ ያለ ክፍያ ለመጠየቅ ነበር። ጭራሹን ጥለውት መሄዳቸው አናደደው። ለነገሩ መለካቱን ጨርሼ ነበር እኮ አላቸው እንደ መቅለስለስ እያደረገው። የዛሬውንማ ጨርሰሃል፣ ገና ደግሞ ለፕሮባ ቀጥረሃት ልትደባብሳት ያምራል ብሎ በንቀት አይን ከተመለከተው በኋላ የሰው ሚስት ማባነግ የለመዳችሁ ጋጠ ወጦች መሆናችሁን አውቃለሁ በማለት ሁሉንም ሰድቧቸው እየተንጨረጨረ ወጣ። ክብረን ብትጠብቅ ይሻላል አንተ ቅሌታ አለው ልብስ ሰፊው ተከትሎት ወጥቶ። ንዴት ሲጀምረው ያ ሁሉ ፈገግታ መቅለስለስ በአንድ ጊዜ ከፊቱ ላይ ጠፋ። ይህ ሰውዬ የምነካው ደህናም አልነበር እንዴ? እዚያ እላይ ሰፈር ወርቅ ቤት አለው እኮ። አረ የታወቀ ሀብታም ነው አላቸው ሌላኛው ልብስ ሰፊ ከመሃል። ከዚህ በኋላ ሌሎቹም እየተቀባበሉ ይተርቡት ጀመር። ብር ልቡን አሳብጦት ይሆናላ። ይሄ መቼም የጤንነት አይመስለኝም። ልጅቷ ይቺ መሆኗን አላወቅኩም እንጂ በቅርቡ ትልቅ ቅልጥ ያለ ሰርግ ደግሶ ማግባቱን ሰምቻለሁ። እሷ ግን ነፍስ የሆነች ልጅ ነች። ከእሷ ጋር አትሄድም፣ ፈርዶባት እዚህ ፋራ ላይ ወደቀች። ብሩ ይሆናል የሳባት። ገንዘብ ካለ በሰማይ መንገድ አለ ይባል የለ? መሆን አለበት እንጂ በእድሜ የማይመጣጠም አየ። እንደዚህ የሚቀናው እኩያው ስላልሆነች ይሆናል። ለነገሩ እንኳ ቁንጅናዋም ያስቀናል፣ ከሰው አይን ይጠብቅልን። አደባባይ ይዟት የሚወጡ አይነት አይደለችም። ያናቻ ጋብቻ የሚለውን ቲያትር አይተዋል እያሉ ቀላልደው ወደ ስራቸው ተመለሱ። ሰማይነ ከልብስ ሰፊ ቤት ከወጣ በኋላ መኪናቸው እስኪደርሱ ድረስ ቁጣውን ህይወት ላይ እያዥጎደጎደባት ነበር። አሰደብሽኝ አይደል
አላጣፍጥ እኔ ምን አደረኩ ሰማይና በልመና ድምጽ ልታግባባ ወከረች ሴት ልብስ ሰፊ አጥተሽ ነው እነዚህን ጋጠው ጥጎረምሶች ጋር ያመጣሽ እኔ እንዲህ አይነት ችግር ይፈጠራል ብዬ አላሰብኩም ሰውየው የቆየ ደንበኛዬ ስለሆነ ብዙ ጊዜ ደባብሶኝ ለክቶኛል ማለት ለክቶሻል ማለት ነው ወይኔ ሰማይና እንደ ሁኔታው መቼም ልብስሽን ሁሉ አውልቂና ለለካሽ ታይልሽ ይቀራ አይመስልኝ ብሎ በቀናት እንደጠፈ እነዚያ ቀድሞ ለክፈውት የነበሩት በረንዳ ዳር ወጣቶች አይተውት እየተሯሯጡ መጡ ላፋቸው ለመሸሽ የመኪናውን በር ቶሎ ከፍቶ ሁለቱም ገቡና ለጠባቂው ጉርሻ ሰጥቶ በአስቸኳይ ሞተር አስነሳ ሆኖም የመርካቶ ትርምስ መጥለቅ ብሎ ለመውጣት አላመቸው ዱርዮቹ የመኪናውን መስታወት ከበው በሰማይነህ እያሾፉ ሕይወትን ሳንቲም ትቪጂ አሏት አውቃ እንዳላየቻቸውና እንዳልሰማቻቸው ሞከረች ኬክ የሆነች ልጅ ነች ያውም ቸኮሌት ኬክ ይችን ፀጉሯን ላጭት ታድርጎ ጥፍሮቿን ንቅል አድርጎ መግመጥ ነበር እያለ አንደኛው ለሌሎቹ የፀጉር አለመላጨቷን የጥፍር አነቃቀሉንና አጎራረሱን በትርኢት መልክ ያሳያቸዋል እንደ ጭራቅ ይለዋል ሌላኛው ሕይወት በሁኔታቸው ተገርማ ሳቋን መቆጣጠር አልቻለችም የሰማይነህን ንዴት ባትዘነጋውም ሳቋ አሸንፏት ገንፍሎ ወጣ ሆኖም ሳቋን ከመጨረሷ በፊት የሰማይነህ ቡጢ መንጋጭ ለዋላይ ሲያፍ ተሰማን ቡጢው ወዲያውኑ ጥርሷን አስከድኗት የተመታችበትን ቦታ በእጇ ይዛ አንገቷን አቀረቀረች እሷ ሳታስበው እንደ ሳቀች ሁሉ ሰማይነህ በንዴት ቡጢ የሰነዘረው ሳያስበው ነበር እሷ ስሜቷን መቆጣጠር አቅቷት እንደ ሳቀች ሁሉ እሱም ንዴቱን መቆጣጠር አቅቶት ጡንቻውን ሰነዘረ ንዴቱ እስኪበርድለት ድረስ ምኗ ላይ እንደመታት እንኳ ዞር ብሎ አላያት ዝም ብሏት መኪናውን ከሰዎች ጋር እየታከከ ለማውጣት ይታገል ጀመር ዱርዮቹ የሰማይነህ ድርጊት ወዲያውኑ ቀድተው እዚያው እርስ በእርስ ይቀላለዱ ጀመር ቅናት እንዴት ያደርጋል እንደኚህ ሰውዬ ያደባድባል በቡጢ ጥርስ ያስከድናል እኔ ልሳቅ አንተ ምታኝ መጀመሪያ በፍቅር ወስወስ አስቀናኝ ሰማይነህ እንደምንም መኪናውን አውጥቶ ፈጥለክ ሲል አሽዬ በረሩ በቅናት ሸከሩ እያሉ እያፌዙበት ከተወሰነ መንገድ ድረስ ተከትለው ሸኙት ወደ ቤታቸው ተመልሰው የውጩ በር እስኪከፈትላቸው ድረስ ሕይወት ካቀረቀረችበት ቀና አላለች ጥርሷን ደግፋ እንባዋን እያዘነበች ከቤቷ ደረሰች አሁንም ከመኪና ውስጥ መውረድ አልፈለገችም ሰማይነህ ቀድሞ ወርዶ በእሷ በኩል ያለውን በር ከከፈተ በኋላ ያወርዳት እየታገለ ለምን ታናድጅኛለሽ ለምን ታበሳጭኛለሽ በንዴት ተገፋፍቼ እንጂ አውቄ ያደረኩት ነገር አይደለም ብሎ ቀና ሲያደርጋት ከጥርሷ የሚወርደውን ደም ተመለከተ ከዓይኖቿ እንባ እየፈሰሰ ፊቷን ከነፍርሃቷ ከአፏ ውስጥ የሚወጣው ደም ከንፈሯን አጨማልቆታል ሰማይነህ ደነገጠ ይህን ያክል የጎዳት አልመሰለውም ነበር ፊቷ የዚያች የሚያውቃት ሕይወት ሳይሆን የሌላ ሰው ፊት መስሏል ከሕመሙም ሌላ እልህ ስለተናነቃት ሕይወት ሰውነቷን ግትርትር አድርጋ እያለቀሰች ከመኪናው አልወርድም ብላ አስቸገረችው ዘበኛውን ጠርቶ ለሁለት ግራ ቀኝ ተሸክመው ወደ መኝታ ክፍል አስገቧት የሰማይነህ እናት ጭንቅላታቸውን ይዘው እየጮሁ ወይኔ ልጄን ምን ሆናችሁ ምን ነካችሁ የመኪና አደጋ ነው ኧረ ምንድን ነው እያሉ ገቡ አትጩይ ቀስ በይ ምንም አልሆነ ስላናደደችኝ ትንሽ ገጨት አድርጊያት አላቸው ሰማይነህ መጀመሪያ በመኪና ግጭት ሰማይነህም የተጎዳ መስሏቸው ተደናግጠው ፊቱ ላይ ጭረት እየፈለጉ ነበር
ነገሩን ካወቁ በኋላ ስሜታቸው ቀዝቅዞ ታዲያ ጎዳህ እንዴ? ደምታለች እኮ አሉት። ሳላስበው የሰነዘርኩት ቡጢ ጥርሷ ላይ አረፈ መሰለኝ። አንተ ወደፊት ፊቷ ላይ ለምን ትሰነዝራለህ? ለወደፊቱም ቢሆን ከአንገቷ በታች ነው መምታት ብለው በልጃቸው ወንድነት በልባቸው እየተቆራሩ ህይወትን ቀረብ ብለው ይደባብሷት ጀመር። ህይወት እንዲነኳት አልፈለገችም። እርሷም አልፈልጓትም ዞር፣ እርሶን አልፈልጎትም ዞር ይበሉ፣ ሁላችሁንም አልፈልጋችሁም በቃይ ለማለት አማራት። ሆኖም በእነሱ እጅ ላይ ናት። ሌላ የምትወድቅበት ሰው አጠገቧ የለም። በሰማይ ነህ ዘመዶች መሃል ብቻዋን መሆኗ ጠልቆ ተሰማት። ሆድ ብሷት ትንሰቅስቃ አለቀሰች። ታይ ታይ በቃሽ፣ አታልቅሽ ልጅ። እሱም ከክፋት ብሎ አይደለም ሰይጣን በመሃላችሁ ገብቶ ነው እያሉ የሰማይ ነህ እናት ሲያባብሏል። ሰራተኞቹ ውሃና ፎጣ አምጥተውላት ደሟን እየጠራረጉ ፊቷን አጠቡላት። እኔ ልሄድና ሐኪም ላምጣ ብሎ ሰማይነህ እናቱን ወደ ውጭ ከጠራቸው በኋላ አምልጣችሁ ከግቢ እንዳትወጣ ተጠንቀቁ፣ ካጠገቧ ሆናችሁ እንቅስቃሴዋን ተከታተሉ፣ ካጠገቧ አትራቁ በማለት አስጠንቅቋቸው የመኝታ ቤቱን ስልክ ወዲያውኑ ነቅሎት ሄደ። መኪናውን አስነስቶ የውጩን በር ሲወጣም ለዘበኛው ተመሳሳይ ማስጠንቀቂያ ሰጠው። በእነሱ ብቻም አልተማመነ። እንዲህ አይነት ጉዳይ ላይ በጣም የሚመካበትን ወንድሙን አዘውትሮ ታክሲ በሚሰራበት መንገድ ላይ ፈልጎት ነገረው። ወርፉ ትዕዛዙን በደስታ ተቀብሎ በፍጥነት ወደ ቤቱ ሄደ። ሐኪሙ ብዙ ጊዜ ከሰማይነህ ቤት የማይጠፋ ወዳጁ በመሆኑ ያለምንም ማንገራገር የእርዳታ መስጫ መሳሪያዎቹን ይዞ ተነሳ። እንዳጋጣሚ በክሊኒኩ ውስጥ የእሱን እርዳታ የሚፈልግ ታካሚ አልነበረም። የሰማይነህ አገላለጽ ሕይወት ራሷን ስታ እንደወደቀች አድርጎ ስለነበር መኪናው ውስጥ ከገቡ በኋላ አጥብቆ ጠየቀው። በወደቀችበት ጊዜ ጭንቅላቱ አካባቢ ተመታ ይሆን? ድንጋይ ወይም ብረት ነገር አግኝቷት ይሆን? ሰማይነህ በውሸቱ መቀጠል እንደማይችል በመገመት እውነቱን ነገር። ወድቃ አይደለም ባክህ፣ እኔ ነኝ የመታኋት። መንገድ ላይ ትንሽ ያለ መግባባት ተፈጠረና እጄን ስሰነዝር ወደ አገጯ አካባቢ ያገኘዋል። ጥርሷም ደምቷል። ሐኪሙ ሳቁ መጣበት። የአደጋውን መቅለል ስለገመተ ድንጋጤው በአንድ አፍታ ወደ ቀልድ ለወጠ። ምን ነው ምን ነካችሁ? ገና ፊርማችሁ እንኳን ሳይደርቅ ሙሽርነታችሁ ሁለት ወር ሳይሞላው አዲስ ሙሽሮች ሰይጣን ይበታተናቸዋል መሰል። መላእክት የሰርጉ ዕለት ብቻ ሆይ ሆይ ብለው አጨብጭበው ሁለቱን አገናኝተው ስለሚሄዱ ከዚያ በኋላ በሙሽሮቹ ጣሪያ ስር የሚያንዣብበው ሰይጣን ነው። የሚገርም ነው። ሰማይነህ የሐኪሙን ቀልድም ሆነ የፌዝ ንግግር አልወደደው። በልቡ በእኛ መሃል ስለተፈጠረው ግጭት አንተ ምን አያገባ፣ አርፈ መርፌን ብትወጋ ይሻላል፣ የቤቴን ችግር የማውቀው እኔ ነኝ እያለ ነበር። የመኝታ ክፍሉ በር ተከፍቶ ሰማይነህና ሐኪሙ ሲገቡ ሕይወት የመጣውን ሰው ለማወቅ ከአንገቷ ቀና አለች። ወርፉና እናቷ አጠገቧ ቆመዋል። እናቱ አጠገቧ ቆመዋል። አሁን ደግሞ ሰማይነህና ሐኪሙ ተጨመሩ። ጎርፉ ገብቶ ሁኔታውን ሲመለከት ትንሽ እንኳ ያለመደንገጡና ያለማዘኑ ሕይወትን በጣም አስገርሟል። ጭራሹ ሰብአዊነት የጎደለው ፍጡር አድርጋ ከብዷታል። በር በተከፈተ ቁጥር ልቧ የሚጓጓውና ጓደኞቿ የሚጠብቁት የመደምደሚያን መምጣት ነበር። አይኖቿ የሚጠብቁት የመደምደሚያን መምጣት ነበር። ይቅርታ ጓደኞቿ ያልኩት በስህተት ነው። ያው የመጀመሪያ ዝም ብዬ እያነበብኩት ነው። አይቷት ሊደነግጥ ሊያዝንና ቅሬታዋን ከገጿ ላይ ሊያነብ የሚችል ሰው መደምደሚያ ብቻ ነው። እስኪ እናንተ ዞር በሉ፣ ከዚህ ክፍል ውጡልን አላቸው። ሐኪሙ ወደ ሕይወት ቀርቦ አገጯን እየደባበሰና አፏን አስከፍቶ ጥርሶቿን እየተመለከተ ሰማይነህ ብቻ እዚያው ሲቀር እናቱና ወንድሙ
በታዘዙት መሰረት ወጡ። አንድ ጥርሷ ተነቀልቋል መነቀል ይኖርበታል አለ ሐኪሙ ደሟን እየጠራረገና ባንኮል እያጠበ። እንግዲህ ምን ይደረግ? ይነቀልና ወርቅ እናስተክልላታልና። ሰማይነ በችግሩ መክበድ አዘነ። ህይወት አፏ በሐኪሙ ተይዞባት እንጂ ያንተ ወርቅ ገደል ይግባ ጥርሴን እንዳወለክ ልብህን አወልቅልሃለሁ ማለት ፈልጋ ነበር። እንዴት እንዲጨከንክባት ባክ? ልጅቷ እንኳን የሚጨከንባት አይደለችም። እንኳን ሊመቷት ቀርቶ ሊነቋት የምታሳሳ ቆንጆ ናት እያለ ሐኪሙ ቀለደ። ሰማይነ የማይወደው እንዲህ አይነቱን ቀልድ ነው። ይቺ ማደናነቅ ያለ ምክንያት አልመጣችም አለ በልቡ። ስሜቱ እየተቆጣ መጥቶ ሐኪሙን ስለጠመደው ቶሎ ሕክምናውን ጨርሶ ከቤቱ እንዲወጣለት ተመኘ። በአስቸኳይ ወደ ጥርስ ሐኪም መሄድ አለበት። እስከዚያው ድረስ ህመሙ እንዳያሰቃያት የማደንዘዣ መርፌ ወጋታል ብሎ ሐኪሙ መርፌውን አውጥቶ መድኃኒቱን ቀመመ። ምኗ ላይ ነው የምትወጋት? አለው ሰማይነ። ቀናተኛ ስሜቱ የህይወትን ገላ ላለማስነካት ከውስጡ እየታገለ ታፋዋ ላይ ነዋ፣ በሌላ ቦታ መስጠት አይቻልም? አመቺው ቦታ ታፋዋ ብሎ ሐኪሙ በሙያው ስለገባበት እንደመቆጣት አደረገው። ለሱ የዘወትር ስራው ስለሆነ ምንም አልመሰለው። በእርግጥ የሚስቶቻቸው ቀሚስ ተገልቦ ታፋቸው ሲታይባቸው የማይወዱ ሐኪሞችን በጥርጣሬ አይን እየተከታተሉ ነፍስና ስጋቸው የሚሟገት አምሮት ቃይም ይጀምራል ብለው የሚፈሩ አንዳንድ ባሎች ይኖራሉ። ሆኖም ሰማይነህን በዚህ ደረጃ አልገመተም። በክንዷ በኩል ብትሰጣት ምን አለበት? ክትባት አይደለም እኮ የምወጋት። አይ ቀሚስ ከመግለብ ይሻላል ብዬ ነው በማለት እንቅጩን ነገር። ምን ነው የውስጥ ሱሪ አላደረገችም እንዴ? ኧረ አድርጌ ያለው አለች ህይወት በደከመ ድምፅ። ገላዋ በሐኪሙ እጅ በመነካቱ ሰማይነህ መብሸቁን ገምታለች። ህመምና ንዴት ባይጫናት ኖሮ ሳቋን በለቀቀችው ነበር። ጥርሴን አውልቆ አስተኝቷል? አሁንም ገና በገላዬ ይቀናል እንዴ? ምን ጉድ ነው ፈጣሪ እያለች ነበር በሆዷ። ታዲያ ምንድን ነው ችግሩ? የምታፍር ከሆነ አይንህን መጨፈን ወይም ከክፍሉ መውጣት ትችላል፣ አለው ሐኪሙ በመጻት ድምፅ። ነገሩ ቢገባውም እንዲህ በተራ ነገር በመጠርጠሩ እልህ የያዘው ይመስል ሰማይነ በልቡ አይነ ይውጣ አለና ብሽቀቱን ሳይደብቅ አንተ ያላፈርክ እኔ ባሏማ እንዴት አፍራለሁ አለ። ሐኪሙ በሽቆ እንደዚህ ትንሽ ሰው ነህ እንዴ? ምን ነው ቀለልክብኝ? ሊለው ፈልጎ ነበር። ሆኖም የረጅም ጊዜ ወዳጅነታቸውን በማሰብ በትዕግስት ማሳለፍን መረጠ። ሕክምናውን ትቶ ቢሄድ የምትጎዳው ህይወት መሆኗን በማመዛዘን ቻለው። እርሷን ያወለቃት በቅናት መሆን አለበት፣ አሁን ደግሞ አይኗን እንዳያጠፋት ያሰጋል እያለ በሆዱ የንዴቱን አጉ ተመተመ። ዳዬ ምን ነው ጃል እንዲህ በዋዛ ብሎ ንዴቱን ለመሸፈን እየቀላለደ የህይወትን ቀሚስ ወደ ላይ ሰብሰብ አድርጎ መርፌውን ታፋዋ ላይ ወጋት። እንግዲህ ይኸውልህ አብድም እንደሆን ይለየልህ የሚል ይመስል ነበር ሁኔታው። ሐኪሙ ዕቃውን ሰብስቦ ለመሄድ ሲነሳ ሰማይነ ከኪሱ የመቶ ብር ኖት አውጥቶ ሂሳብ ስንት ነው ስላለው ተናደደ። ከአሁን በፊት ግንኙነታቸው በዚህ ሁኔታ አይነት አልነበረም። አሁን ቤቱ ድረስ መጥቶ ያከመለት በወዳጅነት እንጂ በገንዘብ አይደለም። ገንዘብ መክፈል ቢኖርበት እንኳ በዚህ ሁኔታ ሳይሆን ስነ ስርዓት ባለው መንገድ ነበር። ንቀቱ አናደደ። እሱን አንተ ራስህ ታከምበት አለው ትዕግስቱን ጨርሶ። እኔ ምን ሆኜ? ተመርመር፣ ጤነኛ አልመሰልከኝ። የህመምህን አይነት ሐኪሞች ይነግሯል ብሎት ጥሎት ወጣ።
መጽሐፍትን በድምጽ ኢዮብ ዮናስ መጽሐፍትን በድምጽ ኢዮብ ዮናስ YouTube ላይ ኢዮብ ዮናስ ብለው ሰርች ካደረጉ በቀጥታ ያገኙታል። መጽሐፍትን በድምጽ ምን የተዘጋጀ መጽሐፍ አለ ብለው ደግሞ ከጠየቁ ፕሌይሊስት ምርጫው ይሁን። ፕሌይሊስት ላይ ሲገቡ የተለያዩ መጽሐፍትን ሙሉ በፎልደር ያገኙአቸዋል። ልብ ይበሉ፣ ኢዮብ ዮናስ ፕሌይሊስት ምርጫው ይሁን። መጽሐፍትን በድምጽ